ሰላም እንዴት ናችሁ? ውድ የሹካና ማንኪያ ፕሮግራም ተከታታዮች ለዛሬ ይዘንላችሁ የመጣ ነው መላጣ ወይም ደግሞ ራሰ በራ ሰዎች ላይ አንዳንድ ጨዋታዎች እንዳነሳለን። ተወዱታላችሁ፣ አብራችሁን ቆዩ። ላይክ ሼር እንዲሁም ሰብስክራይብ አድርጉልን፣ ኮሜንታችሁንም ቁጭ አድርጉልን። ተወዱታላችሁ፣ አብራችሁን ቆዩ። ከመላጣዎች በፊት እስቲ ስለ ጸጉር አሞንዶች። አሁን እኮ ጸጉር አንገብጋቢ ነገር ነው፣ በተለይ ለሴቶች፣ በተለይ ለሽበት አሞንዶች እና ሴቶች ጸጉር ቀለም ሁማኔር አንገብጋቢ ነገር ነው። አንዴ እንዴት ደህና ነው ወይ ምን አጥፍተህ ነው ምናምን ብሎ ፖሊስ አስገብቶት ገበቶን አስፈትቶ ብር ያለውን ቁልፉ ምናምን ተቀብሎት ፖሊስ ጣቢያ አስገብቶት ቢያንስ ከሳምንት ወይ ከወር ኋላ ሰወጣ አንዴ ነው ጋሼ መች ገብተው ነው ብለው ጠፍቶበት ማለት ነው። እዛ ቀለም የለ ምን የለ ጀለስ በቀለም ገብታ ወጣት መስላ ስትወጣ ሼባ ናት። እና አንዳንዱ ደግሞ ጸጉር ንጽህና ማይጠብቅም አለ። አንዳንዴ ሰፈር ስር ኩኩም ልታደርግ መጣች ድሮ ኩኩ ሰብስቤ ጨለ በጨለ ሆና ኩኩም ልታደርግ መጣች ነው ምንለኛ ጨለ ያደረገችው ኩኩ ድሮ ዘፈኗ ላይ። ግን ጠጋ ስንል የራሳችን ጀለስ ነው፣ ጊጃም በጊጃም ነው ጸጉር። አንዳንዱ ደግሞ እንዳልኳችሁ ቀለም ይቀባዋሉ። አሁን ሽማግሌ ጠፋ የሚያስታርቀን ምናምን እንላለን። አሪፍ ዝናብ ብዘንብ ምን ያክል ሼባ ኢትዮጵያ ስር እንዳለ ማወቅ ይችላል። ሁሉም ደሆ በቀለም ሸፍኖ ምን ብሎ ነው። እና ብዙ ጊዜ ደግሞ ከግንባራቸው የሚጀምር መላጣዎች ምልጥናቸው የሚጀምር ባለትዳር ሆነው ሚስቶቻቸው ጎበዝ ጎበዝ እያሉ ግንባራቸውን ስመቷቸው ነው። በርታልኝ ጎበዝ ጎበዝ እያሉ ግንባራቸውን የሚመቷቸው ወንዶች ናቸው ከግንባራቸው የሚጀምረው። መላጣ ማለት ያው መላምጣ ብለናል፣ ወይም ማበጠር የተሳነው በሚለው እንውሰደው። ከአንድ በጣም ከምታምር ቆንጆ ሴት ጀርባ የሆነ መላጣው እንዳለ ያው የምነዳ ማለት ነው። ምንድነው ምነዳው? መኪና በሚለው ይወሰድልኝ። እና አንዳንዱ ጸጉሩ ገብቶ ጸጉሩ ያልገባም ለማለት ምክንያት ይደረድራል። ለምሳሌ የእኔ ጸጉር ገብቶ አይደለም ግንባር ያድጎ ነው የሚላል ራሱን ለማጽናናት ማለት ነው። አንተ ምን ይሽ ነው ጸጉር እኮ ገባ እያለ ነው ምናምን ተንከባከቡ። ዝም በል ፈጣሪ የምወደውን ሰው ነው ገልጦ ማየው ምንም አለ። አንዱ ጸጉሩ እምፍደል ገብቶ ከፊት ለፊት ሆኖ ግንባሩ ከጀርባው አሰርቶ የሆነ ማስታወቂያ ሁላ ሰርቷል። አንዷ እንዲሁ የሴት ራሰ በረሃ ለመሆን የተቃረበች ናት። እና ግንባሬ ወጥቶም ነው አላለችም፣ አድጎም ነው አላለችም። እናትዬ ጸጉርሽ እኮ እየገባ ነው ምንድን ነው ምናምን ስንላት ስልታዊ ማፈግፈግ ነው አትሙኝ፣ እየገባ አይደለም አላለችም። መጨረሻ በጣም የሚያስቀኝ የጸጉር ማለት አንዱ ጸጉሩን ተቆርጦ የት ነው የተቆረጥከው? ይህ ቁርጥና ሚስ አይደገምም ብለ ነው ለካ ጸጉሩን ወደፊት አምጥቶት ነው። እና ወደ እንትን ስናደርገው መላጣ ነው ጸጉሩ። አንዱ ምን ይለዋል? የአንተ ጸጉር የገባው ፊትህን ፈርቶ ነው፣ ፊትህን ፈርቶ ነው ጸጉር የገባ አላለው። እና እንደዚህ ስለ መላጣ ሰዎች የተጫወትን እንቀጥላለን። ታንክ ዩ ስላዳመጣችሁ። መላጣዎች እንዴት አገኛችሁ? እንደወደዳችሁ ተስፋ እናደርጋለን። ምንም አይነት ሀሳብ አስተያየት ካላችሁ ኮሜንት አድርጉ። ምን መሻሻል ያለበትንም ነገር ሀሳብ ስጡን። ላይክ፣ ሼር እንዲሁም ሳብስክራይብ ማድረጋችሁን አትርሱ። የደወሏን ምልክት ተጫኑልን። በቀጣይ በሌላ ፕሮግራም እስክንገናኝ ቻው።